በምን ያወርዱታል በፍቅሬ ነገሰ ሂድ ሲላንደበቴ ቆይላል አንጀቴ ሂድ ሲላንደበቴ ቆይላል አንጀቴ አልተስማሙልኝም ዳኝልኝ በሞቴ ሀገር ስም ያውጣልኝ ተመለስ ግድ የለም ሀገር ስም ያውጣልኝ ተመለስ ግድ የለም ብታማለ ወር ነው ባጣህ ለዘላለም ሸሙን ዋና አይና ቃሌና አትብኝ ናፌ በደል ሆኖ በሷ ትፍረድብኝ ስጌሬዳ ስጌሬዳ አርጋችሁ አሁን ነው የሚወጣው አረንጓዴ ነው የሚታየኝ ባቀይ ባንተ በኩል አረንጓዴ ነው እንዴ አብርሃም በኔ በኩል አረንጓዴ ነው ቀይ ነው የሚታየኝ ጽጌሬዳ እንደዚህ አይነት ዘፈና ዘፋፈን ልጆች ቤት ተሰብስበው ጎረቤት ምናምን ነው የሚሆነው እንጂ የመድረክ አይሆንም አብርሃምን ጎትቶ የሚያወርድልኝ ሰው አይ አይ በፊፋ ትክክል አይደለም አብርሃም ዋሾ ትክክል አይደለም አይ ሐሳቡን እኮ በግልጽ የመናገር መብቴ ነው እሱ ይዳኛ አንተ ካላይ ድምር ውጤት ቀይ ነው